لما تنات تنساشنة تاتشالو تنات لي بغاوة لراسو لبسا تالكويم باتش أماري نغراتو چن ماستاو سننا مردات يكهب دنيا لمتلو كونا بزي فيديو ماش الرشالي ملاش تاغينيا لاجو سلام ديتناچو داورنين يهاكيم انسايد انجمر ቪዲዮአችንን በአኒሜሽን መልክ ጀምረናል ትንሽ ነገራቶችን ለማስረዳት እንዲመቸን ብለን ነው መታስቡት ነገር ኮመንት ላይ አሳውቁን ለቤተሰብ አዲስ ለሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ ሁሌም ለቀቃችሁ ቪዲዮዎች አስቀድሞ እንዲደርሷችሁ የደውል ምልክቷን ይጫኑት በዚህ ቪዲዮ ሶስቱን ለጥናት ወሳኝ የሆኑ ነገራቶችን እናያለን የመጀመሪያው እንዴት ተነሳሽነት ይኖረናል ሁለተኛው እንዴት ጥናት ላይ መቆየት እንችላለን ሶስተኛው እንዴት ሚሞራይዝ እና አንደርስታንድ እናደርጋለን የሚሉትን ነጥቦች እናያለን በመጀመሪያ ሞቲቬትድ ለመሆን ምን ምን ያስፈልጉናል ከሚሉት ነገራቶች እንጀምር በመጀመሪያ ምን ለናነብ እንደምንፈልግ ፕላን ማድረግ መቻል አለብን ይህ አንድ ተነሳሽነታችን ሊጨምርልን ይችላል ሁለተኛ እንደ ስልክ ያሉ ከጥናታችን ሊያሰናክሉ የሚችሉ ነገሮች ማስወገድ መቻል አለብን ሶስተኛው ስለ ጥናታችን ፖዚቲቭ አመለካከት ሊኖረን ይገባል ይሄን ነገር አልረዳውም ይሄን ነገር እረዳዋለሁ ብለን ምክንያቱም ሰው ከሰው ያረዳል ሊዩነት ስላለው መንግዜም ውድድራችን መሆን ያለበት ከራሳችን ጋር ነው አራተኛው ነው ሰኙ ነገር ደግሞ በፍጹም ሞቲቬትድ ስከሆን ብለን መጠበቅ የለብንም መፍጠር መቻል እንጂ ሞቲቬትድ ስከመሆን ድረስ ብለን የጥናት ሰዓታችን ማራዘም የለብንም በተጨማሪ እንደ አምስተኛ ፓርኪንሰንስ ሎ የሚባለው መጠቀም ነው ይህም መንገድ ነገራቶች ጊዜው ከመድረሱ በፊት አስቀድመን መጨረስ ነው በፊት ከሆነ በሁለት ሳምንት ውስጥ ለመጨረስ መሞከር ያንንም ማስተካከል ምን ይችላል ታይም ቴብሎችን በማስተካከል ነው ጥናት ከመጀመራችን በፊት ራሳችንን ከአንድ እስከ 5 ደቂቃ ሰጥተን ለጥናት ዝግጁ ማድረግ ይጠበቅብናል እነኚህንም ነገራቶች በመጠቀም ለጥናት ዝግጁ መሆን እንችላለን ሁለተኛው ደግሞ ጥናት ላይ እንዴት ሞቲቬትድ እና ፎከስድ ሆነን ጥናታችን ላይ መቆየት እንችላለን የሚለው ነው። በዚህ ስር የመጀመሪያ የምናገኘው ፖሞዶሮ የሚባለው መንገድ ነው። ይህም አንድ ሰው ፎከስድ ሆኖ ነገራቶችን የመስራት አቅሙ በአማካኝ 25 ደቂቃ ነው የሚለው ሩል ነው። ስለዚህ በየ25 ደቂቃው የ5 ደቂቃ አረፍት ማድረግና ይሄም አራት ዙር ከጨረሰ በኋላ የ20 ደቂቃ አረፍት ማድረግ ነው። ይሄንን ስናደርግ አንድ ትኩረታችን መሰብሰብ እንችላለን ሁለተኛ ደግሞ ሞር ሞቲቬትድ ሆነን እንድናጠና ይረዳናል። በዚህ ስር ሁለተኛ ምናገኘው ደግሞ ሊሪክስ የሌላቸውን ክላሲካል ሙዚቃዎችን ማዳመጥ ነው። እነኚህ ሞር ፎከስድ ሆነን እንዳንረበሽ ይረዱናል። ሶስተኛው ሊረብሹን የሚችሉ ነገራቶችን እንቢ የሚለው ነገር ጭንቅላታችን ማስተማር ነው። ለምሳሌ ቻት ይሆናል፣ ቪዲዮዎች ይሆናሉ፣ መጫወት ሊያምረን ይችላል፣ ጊዜ አጠቃቀማችን ልናቋርጠው እንችላለን። እነኚህን ነገራቶች ማገድ መቻል አለብን። በጥናታችን ላይ ፎከስድ ሆነን ለመቆየት አራተኛ ደረጃ ላይ የሚያስፈልገን በቂ ውሃ መጠጣት ነው። ይህም ሞር ሚሞሪያችንን ቡስት ያደርግልናል በተጨማሪም ፎከሳችንን ይሰበስብልናል። ሶስተኛ የምናጠናውን ነገር እንዴት መረዳት እንችላለን በተጨማሪም እንዴት ማስተዋወስ አቅማችንን መጨመር እንችላለን ወደሚለው ነጥብ ስንመጣ ደግሞ የሚሞራይዜሽን ሶስቱን ሩሎች ምን ጊዜ ማስተዋወስ አለብን? የመጀመሪያው ፍላጎት ነው። ሁለተኛው ማገናኘት ነው። ሶስተኛው ድግግሞሽ ነው። እነኚህ ነገራቶች ማሳካት ከቻል ነገራቶችን ማስተዋወስ እንችላለን። በዚህ ስር መጀመሪያ ላይ የምናገኘው የምናነበው ነገር ዋና አይዲያው ምንድነው የሚለው ነገር መረዳት መቻል አለብን። ይህም በቀላል አማርኛ ዛፍ ስሩ ሳይጠነክር ወደ ቀጠሉ እንደማይሄደው እንደማለት ነው። ሁለተኛው ነጥብ የምናነበው ነገር በኖት መልክ መያዝ ነው። ይህም ኖት መሆን ያለበት እኛ በተረዳነው በራሳችን ቃል እንጂ ቃል በቃል መሆን የለበትም። በሶስተኛ ነገራቶችን ሞር ለማስተዋወስ የምንጠቀማቸው መንገዶች አሉ። ከነዚህ መሃል ኒሞኒኮች፣ ፍላሽ ካርዶች፣ ሚሞሪ ፓላስ የሚባልና በስዕል መልክ መረዳት ናቸው። ኒሞኒክ የሚባሉት ለናስተዋወስ መንፈልጋቸው ቃላቶች ከመናቃቸው ነገራቶች ጋር ማገናኘት ስፔሻሊ የመጀመሪያ ፊደሎችን በመወሰድ የራሳችን ቃል መፍጠር ናቸው። ፍላሽ ካርድ የሚባሉት ደግሞ የምናቃቸው ቃላቶች በፊት ለፊት እንጽፍና ከጀርባ ትርጓሚያቸውን እያደረግን የምናነባቸው ነገራቶች በተጨማሪነት ሰንሰለት ነገር ካላቸው ደግሞ ከኖታችን በተጨማሪ በስዕል መልክ መረዳት ተያያዥነታቸውን ሰንሰለታቸውን ሙሉ ሂደቱን በስዕል መልክ አድርገን ጭንቅላታችን ላይ መቅረጽ እንችላለን። ሚሞሪ ፓላስ የሚባለው ደግሞ የምናነበውን ነገር ቤታችን ውስጥ ከምናያቸው እቃዎች ነገራቶች ጋር በማገናኘት የምንይዝበት መንገድ ነው። ማስተዋወስ በመፈልገው ርዕስ ስር ያሉ ነጥቦችን ከምናቃቸው እንስሳት እቃዎች ጋር በማገናኘት ስቴፕ ዋይዝ አድርገን የመሸምደድ ሂደት ነው።
አራተኛሌ ነገራቶችን አንብበን ማንረዳ ከሆነ ሌሎች አፕሮቾችን መሞከር ነው። ለምሳሌ እንደ ኖቶች ይሆናሉ፣ ጋይድ መጽሐፎች ሊሆኑ ይችላሉ። በተጨማሪ ደግሞ ቪዲዮዎችን ቼክ ማድረግ መቻል አለብን። አምስተኛው ነጥብ ደግሞ ያጠናን ሂደታችንን ጊዜ በጊዜ እያሻሻልን እያሳደግን መንጣት መቻል አለብን። ይህም ሞር እንድናስተውስና የአረዳድ አቅማችንን ከፍ እንድናደርግ ይረዳናል። ስድስተኛውና ወሳኙ ነገር ደግሞ ነገራቶችን سنረዳ ምን ጊዜ ማስተውስ ያለብን ፌማን የሚባል መንገድ አለ። በመጀመሪያ የምናነበውን ነገር ራሱን ከላይ እንጽፋለን፣ ከዛ እናነባለን። በሁለተኛ ደረጃ ይህ ያነበብነው ነገር ለሌላ ሰው በቀላል መንገድ እንደምናስረዳ አድርገን መሞከር መቻል አለብን። በሶስተኛ የዚህ ጊዜ ለማስረዳት سنሞክር የከበዱን ቶፒኮች የትኞቹ ናቸው የሚሉት ነገራቶች እናወጣለን። የዚህን ጊዜ ነው ቀመሩ መስራት የሚጀምረው። እነኛ ያነበብናቸው ነገራቶች ግን ልናስረዳ ያልቻልናቸው በበቂ መልኩ አልተረዳንም ማለት ነውና እንደገና ሪቫይዝ ማድረግ መቻል አለብን። በአራተኛ ደረጃነት ይህ ያነበብነው ነገር በተጨማሪ እንደገና ሲምፕሊፋይ አድርገን ከሚያቁት ነገር ጋር አያይዘን ለማስረዳት መሞከር መቻል አለብን። የዚህን ጊዜ የምናነበው ነጥብ ሞር እንድንረዳውና እንድናስተውሰው ይረዳናል። ይህ መንገድ ሁልጊዜ መጠቀም የለብንም፣ ምክንያቱም ብዙ ጊዜ ስለሚፈጅ ነገራቶች ሲከብዱን ብቻ ነው መጠቀም ያለብን። እንደ ሰባተኛና ወሳኝ ነጥብ ብለን ያዝንላችሁ ደግሞ ካጠናችሁ በኋላ ከ7 እስከ 9 ሰዓት ያህል በቂ እንቅልፍ ማግኘት መቻል አለባችሁ። ይህም በቂ እንቅልፍ ስናገኝ ያነበብነው ነገር ጭንቅላታችን ውስጥ ሞር ሚሞሪ ኮኔክሽኖች እንዲፈጠሩና ለቀጣይ ቀን በደንብ አድርገን እንድናስተውሰው ይረዳናል። ይህም ጥናቶች እንደሚያሳዩት ከጥናት በኋላ በቂ እንቅልፍ ማግኘት ሚሞሪ ኮኔክሽኖች ጭንቅላታችን ውስጥ እንዲፈጠሩና ከሾርት ሚሞሪነት ወደ ሎንግ ሚሞሪነት እንዲራዘሙና ለረጅም ጊዜ እንድናስተውሳቸው ይረዱናል። እና ያ ለዛሬ ያዘጋጀንላችሁ ቪዲዮ ይሄን ይመስላል። በተጨማሪ ጥያቄዎች ካላችሁ ኮሜንት ላይ ማስቀመጣችሁን እንዳት በቀጥታ ልታናግሩን ፈልጉ ከሆነ ሐኪም ኢንሳይት ብላችሁ ኢንስታግራም ላይ ዲኤም አድርጉልን። በተጨማሪም ቪዲዮዎች ስንለቅ ቪዲዮዎቹ እንዲደርሷችሁ ሰብስክራይብ ማድረጋችሁን እንዳትረሱ፣ የደውል ምልክቷን ተጫኗት። በቀጣይ ቪዲዮ እስከምንገናኝ እንግዲህ ሐኪም ኢንሳይት አውት።